በሶማሌ ክልል ከቅርብ ጊዜያት ወዲህ የገልባል ሀብቱ ያከናወናቸው የሚገኙ የልማት ስራዎች አበረታች መሆናቸውን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። በሶማሌ ክልል ጅግጅጋ ከተማ በ250 ሚሊዮን ብር ካፒታል የተገነባው ዘመናዊው የመኪና መገጣጠሚያ ፋብሪካ በርዕሰ መስተዳድሩ ተመርቋል። ርዕሰ መስተዳድር ሙስጠፌ መሐመድ በወቅቱ እንደገለጹት በከተማው የተገነባው የመኪና መገጣጠሚያ ፋብሪካ በቀን እስከ 10 መኪና የመገጣጠም አቅም እንዳለው ማመላከታቸውን ከክልሉ ኮሙኒኬሽን የተገኘው መረጃ ያመለክታል። ርዕሰ መስተዳድሩ ከቅርብ ጊዜያት ወዲህ የግልባል ሀብቱ ያከናወናቸው የሚገኙ የልማት ስራዎች አበረታች ናቸው ብለዋል። መሰል የኢንቨስትመንት ስራዎች የውጭ ምንዛሬ ወጪን ከመቀነስ ባለፈ ለዜጎች የስራ እድልን የሚፈጥሩ መሆናቸውን ርዕሰ መስተዳድሩ አንስተዋል። መንግስት ለግሉ ዘርፍ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ማረጋገጣቸውም ተጠቁሟል። ፋብሪካው አሁን ላይ ለ100 ሰራተኞች የስራ እድል መፍጠሩንና በቀጣይ የማስፋፊያ ግንባታ በማከናወን ተጨማሪ የስራ እድል ለመፍጠር መታቀዱን የፋብሪካው ባለቤት አቶ አብዱ ኑር ሁሴን መናገራቸውም ተመላክቷል።